በአዲስ አበባ ከተማ አበሩስ የገበያ ማዕከል ላይ ያልተለመደ የሆነ የዝርፊያ ወንጀል እንደተካሄደ መረጃው ደርሶን ቦታው ላይ ተገኝተናል። አብረኑ ገብተን የተፈጠረው ሁኔታ እንከታተላለን። መልካም ቆይታ ይሁንላችሁ። ወይኔ እግዚአብሔር በእናትህ እግዚአብሔር አሁን እዚህ ጋር ነው ከባዱ ስራ ያለው። እዚህ ጋር እግዚአብሔር የማይወደውን ስራ ነው የሚሰራው። አብሮ እየጠበቃቸው ሱቅ ጠብቅ ተብሎ ሌባ እየጠበቀ ይሄ እኮ በቀላ የሚታለፍ አይደለም። ይኸው ለበእናትህ አያሳዝንም? አሁን ስታየው እራሱ ምን ሆነ የሚያሳዝን አይደለም እንዲህ ማድረጉ። ትልቁ ፊትም ባናማ ትልቁ ማስረጃ ይሄ ነው። በቀለኛ ሰፈሩ ምናምን ይሄ ነው። አይገርምም? አንተ ወይ ተአምር። ይሁን ሂድ ይጠቁመዋን። አየው ስልኩን ይዟን። ይኸውልህ ዘበኛው ስልክ ይዟል። ጭራሽ እዚህ ጋር የሚነጋገሩት አውቆ ራውንድ ያደርጋል። እሱ እየወረደ ማለት ነው። ሌሎቹ ዘበኞች ብቻ ነው። ይሄ የትኛው ነው? አማ ሁለት እንዴ በደንብ ይታያል። በቃ አሁንማ በቃ ተገኘ። እንትን ቁልፍ አላቸው መሰለኝ። መልቲ እንትን አያረ የማንን ነው? አሁን የማንን በር ነው የሚለው? የኛ ነው። የኛ በር ሊከፍት እኮ ነው። ይሄን ያማ በር ሊሞክሩት ነው። ወደ ካሜራው መጀመሪያ አላዩትም ማለት ነው። አይ ገምታሉ። ምን ሆኖ ቢኖር ሄዱ? አየህ ተነጋግረው ሄዱ። ያኛው ዘበኛ ግን ወደዛ ጠቁሞታል። ሰባት ሰዓት ከምናምን ነው ሰኝ ከሰባት ሰዓት ተኩል ይዘጋል። የእኔ ሱቅ ዝግ ነው ይልኝ እስቲ። ግፋ ቢል ሁለት ደቂቃ አልፈጀባቸውም ለመክፈት። ምን አለ ፊታቸው አንደኛው ቢታይ በገብሩ ከፈቱ እየታገሉ ነው። አሁን ከፍቱታል። ይኸውልህ አራት አምስት ነፍናችሁ አንተ ይኸው ገቡ ውስጥ አየው ከፍ እሺ። ስሜ ባህሉ አባተ ይባላል። ለዚህ ድርጅት እኔ አንዱ ሰራተኛ ነኝ፣ የሰራተኛ አካል ነኝ። የድርጅቱን ስም ንገረኝ። ድርጅቱ ቢኒያም ፎቶግራፊ ኢኩዊፕመንት ይባላል። ሶስተኛ ፎቅ ላይ ነው የምንገኘው አበሩስ ላይ። እኔ ምን ብዬ ልንገር፣ እኛ ማለት አሁን በደልም አልልህም ምንም አልልህም፣ በጣም በተደጋጋሚ ለአራተኛ ጊዜ ነው ተወሰደ ዝርፊያው የተካሄደው። እስኪ ምን ነገሮች ነው የተዘረፉት ካንተ? ካሜራ 5D ማርክ 4 ማርክ 3 70D 1200D 810 ኒካን ሌንሶች። ሌንስ ስንት አይነት ሌንስ መሰል? ቢያንስ ዜብራ ሌንስ ወደ 3 ዜብራ ሌንስ ማለት ከ7300 ማርክ 2 እና ማርክ 1 ሌንሶች ማለት። ከዛ በተጨማሪ ሶኒ ካሜራ፣ ቪዲዮ ካሜራ። ምናልባት አሁን በዋጋ ኤስቲሜት ማድረግ እንችላለን? አልሞስት ኤስቲሜት ለማድረግ ወደ 1 ሚሊዮን ምናምን ከዛ በላይ አካባቢ። በግሩፕ ተደራጅቶ መጥተው እንደዘረፉ ሰምቻለሁ። እና እስኪ እዚህ ላይ ምን መረጃ አላችሁ እናንተ? ጥበቃውም ከሶስት ቀን አራት ቀን በፊት እንደገባ ምንም ዋስ እንደሌለው ሰምቻለሁ። ነው እስኪ እዚህ ላይ ምን ትላለህ? አንድ እውነት የምነግርህ እኛ ለአራተኛ ጊዜ ነው የተዘረፍነው ስልህ፣ ሶስቱ ዝርፊያዎች በጥበቃ ነው የተካሄዱ። አንዱ ዝርፊያ ብቻ ነው፣ እሱንም እጅ ከፍንጅ ይዘኑ መስታወት ሰብሮ ሲገባ ከተይዞ ፖሊስ ጣቢያ ወስደን ስንሰጥና ስናመለ የህንፃው ኃላፊ መጥቶ መክሰስ የሚችለው እሱ ነው። ምክንያቱም
እቃ አልወሰደም መስታወት ግን ሰብሯል ስለዚህ መስታወቱ የተሰበረበት የህንጻው ነው ተባለ ከሰው ሲባል አንቀስም ከዚህ በፊት በተደጋጋሚ ዝርፊያ እንደተካሄደ ነግረኛል ወደ አራት ጊዜ ይሄ ዝርፊያ ስኬር ለሚመለከተው አካል ለአስተዳደሩ ለአበሩ ህንጻ ባለቤት ምንም ያመለከታችሁት ነገር የለም በደንብ ያቃሉ መተው ያያሉ በቃ ብለው ምናምን ከማለት ውጪ ምንም ኢቨን ማነሳሻ እንኳን አይሰጣ ጥበቃውን እንዲያጠናክሩም ተናግረናል በቃ እንዲያጠናክሩ ኢቨን የመጀመሪያውን ዝርፊያ ሲካሄድ በሌሊት ነው የተካሄደ በሌሊት ተካሄዶ መተው አይተው በስነ ስርዓት መተው ፖሊስ መረጃ ወስዶ ምናምን ተካሄደ ከዛ በኋላስ አንድ አይነት ተሰማስ ምን አይነት ማኔጅመንት እንደሆነ ግራን ለኔ ማለት ምክንያቱም አንተ አንዴ ቤት እንኳን ሲዘረፍኛ አንዴ ሲዘረፍ አንድ ቁልፍ ነበር ከታች 13 ሰረገላ ያለው ቁልፍ አደረግ ከዚህ በላይ ምን ታደርጋለህ ምናልባት ማክስም አድርገው ነበር የገቡት ሰባት ይሆናሉ ምናምን ይሆናሉ የሚል መረጃ ነበር ማታ ላይ ሰውየው ራሱ ምግብ አብልቷቸው ነው ለጥበቃዎቹ እንደዛ አይነት ነገር የተፈጠረው የሚባል ነገር አለ እሱ አሁን እኔ እንደ ተዘራፊ ለኔ ምክንያት አይደለም አሃ ለምን ምክንያት አይደለም መሰለህ ምንም ሊያደርግ ይችላል ግን ቁጥጥሩ የጥበቃዎቹ እነሱ በልቼ ነው ጠጥቼ ነው እንደዚህ አድርጌ ነው ከማለት ይልቅ ቢያንስ በትንሹ አንድ ጥበቃ ሲቀጠር ወይ ወታደራዊ ወይም ፖሊሳዊ ስልጣን እዚህ ውስጥ መስራት አለበት ዝም ብለህ ከመሬት አንተ ጥበቃ አትቀጥር ስለዚህ በወታደራዊ ስልጣን ወይም በፖሊስ ህግ የራሳቸው ፕሮሲጀር አላቸው ይሄ ሰውዬ ከምን ተነስተው ነው ይሄንን ያደረገኝ ብሎ እስከ ማለት ድረስ ካልደረሰ ኦፍ ኮርስ እሱ እንደ ምክንያት ልቀበለው ይችላል ለኔ ግን እንደ ተዘራፊ ግን በጥበቃ እየተዘረፍኩኝ ይሄ ምክንያት ለኔ ሊሆን ይችላል እስካሁን ባለቤቱ ያወቁት ነገር የለም ለፖሊስ አመልክታችኋለሁ የሚለው ነው ራስኪ ፖሊስ መጥቶ መረጃ እየወሰደ ነው እስካሁን ድረስ ምንም የተባለው ነገር የለም ባለቤቱ ምንም ጭራሽ ላለማስቀረጽ ምክንያት እየተሰጠ ነው እኔ ዳንኤል አባይ ይባላለሁ በኪዩንስ ፊልም ፕሮዳክሽን ውስጥ ስራ አስኪያጅ ነኝ የተፈጠረው ነገር ለሁላችንም አዲስ ነው የሆነብን ድንገት ቀኑ ሰላማዊ ነው ብለን ስራችንን ለመስራት መደበኛው እንቅስቃሴ ለማድረግ ወደ ቢሮ በመመጣበት ሰዓት ላይ እኛ ባልነበት ፍሎር ላይ ቢያንስ ወደ 3 4 ሶቆች ተከፋፍተዋል ቢሮአችን ውስጥ ስቱዲዮ ስንገባ ካዝናዎች ተሰባብረዋል ዋና ዋና የሚባሉ በተለይ በቀላሉ ተነስተው የሚሄዱ ነገር ግን ጥሩ አጋ ያውጣሉ የሚባሉ ነገሮች አሁን እኛ ጋር የፕሮዳክሽን እቃዎች ካሜራዎች ናቸው የተወሰዱብን ካሜራዎች ላፕቶፖች እና እስካሁን ድረስ ያለው ነገር በትክክል የተረዳንበት ሁኔታ እንኳን የለም የተለያዩ ዝርፊያዎች ነው የተፈጸሙት ምናልባት ይሄ ነገር የተከናወነው መች ነው ትላንት ነው ወይ የሚለው መረጃ አላችሁ ወይ ዝርፊያው ሲካሄድ ደግሞ ሴኩሪቲ ካሜራ የለም ወይ ህንጻው ውስጥ የሚለው ነው ከድርጊቱ በኋላ ነው ያደረስነውና የህንጻው ስራ አስኪያጆችን ስናነጋግራቸው ያገኘነው የካሜራ ማስረጃ አለ አሉ ዝርፊያ የተከናወነው ለይት ላይ ነው እስከ 7 ሰዓት ድረስ ባለው ሁኔታ ነው ማለት ትላንትና እና ዋናው አባል የተባለው እንግዲህ አዲስ የተቀጠረ የጥበቃ ሰራተኛ ነው የሚባለው ሌሎቹ ጥበቃዎችሳ ብዙ ናቸው ህንጻው ላይ ያሉት ጥበቃዎች ሌሎቹሳ በምን አይነት ሁኔታ ውስጥ ነበሩ ብለን ስንጠይቃቸው የነገሩን ነገር ምንድነው ምግብና መጠጥ አምጥቶላቸው ያንን ተመግበው የማንቀላፋ ስሜት ውስጥ ወድቀዋል የሚል ግራ የሚያጋባ መረጃን ይሰጡ እስካሁን ድረስ ህንጻው ላይ ደግሞ የምናየው ነገር ምንድነው ሴኩሪቲው ጥሩ ነበር የነበረው እና እንደዚህ ነገር ከተገጠመና ያቀም ግን የሚያሳዝነው ማለት ነው ቁልፎቹ ራሱ በሚገርም ሁኔታ ነው ተከፍተው ልክ እንደ ኖርማል ነው ተከፍተው ያገኘናቸው የብዙዎቹ መታያቸው ነገር እና የሴሌክት የተደረጉ ቢሮዎች አሉ ጥናት የተደረገባቸው ማለት ነው በቀላሉ ውድ ነገር ተንጠልጥሎባቸው ይወጣሉ የተባሉ ቦታዎች ተመርጠው የተሰራው እስኪ ኢስቲሜት ማድረግ ይቻላል ያንተ ፕሮዳክሽን ክፍል ውስጥ የተዘረፈው ነቃ በዋጋ ደረጃ አሁን ባለው ሁኔታ እኛ የፕሮዳክሽን ማቴሪያሎች እንደምታቁት በብዛት ከውጭ የሚገቡ ናቸው ካሜራዎቻችን አሁን 5D ማርክ 3 የሚባሉ ካሜራዎች ናቸው ያነሱብን አሁን ባለው ጋ ከአንዱ ካሜራ ብቻ እስከ 140 ሺህ ብር ነው ማክሲመም ከኔ ስቱዲዮ ውስጥ የወጣውና የተዘረፈው ቃ እስከ 240 ሺህ ብር የሚገመት ቃ ነው የወጣብን የተወሰደብን ማለት ነው ከባድ ነው እንደ ድርጅት አሁን እኛን ወደ ኋላ የሚወስደን ነው የመስራት ስሜታችን ላይም ራሱ በጣም ከባድ የሆነ የቀዝቃዛው አንድ መርፋት ነው የምቆጥረውና ከባድ ነው ለኛ ለህንጻው አስተዳደር ዋና ባለቤት ይሄንን ነገር ስትናገሩ ምን አይነት ምላሽ ሰጠዎችዋል እስካሁን ድረስ አሁን በትክክል ወርዶኛል ያነጋገረን የቻለ አካል የለም ከህግ
አካላቶች ውጪ እና አው እነሱ ነው መረጃው ሰሩት አሻራን ስቷል ፎቶ ምናምን ወስደዋል ቀጥሎ እንግዲህ እናንተ ናችሁ ያሉት የህንፃው አካል ምን እንደሚያደርግ አናቅም እኛ የተዋዋል ነው ወይም ደግሞ ገንዘባችንን አፍሰን እንደዚህ አይነት ስራ ቦታ የገነባ ነው አስተማማኝ ዋስትና ያለው ህንፃ ነው ብለን ነው ስለዚህ የዚህ ጉዳይ ዋናነት ተጠያቂውም ሊመለከተው የሚችለው ማካል የህንፃው ባለቤቶች ናቸው ብለን እናስበውኛ ስለዚህ ተደራጅተን የሚመለከተውን አካል በትክክለኛ ሁኔታ እንጠይቃለን ብለን ነው እየተነጋገርን ያለ ነው አዎ እኔ ያው የሱቁ ባለቤት ነኝ መጀመሪያ ኤርሚያስ ፋንታው ባላለሁ አመሰግናለሁ የሱቁ ባለቤት ነኝ እና ካዝናው እኛ ጋር አነስ ያለች ካዝና ነበርች ሙሉ ካዝናውን ነው የገፉምና ይዟት ሄዱትና እዛ ውስጥ የነበረው ቃን ይጠፋብኝ ምን አለ እዛው ውስጥ ካዝና እዛ ውስጥ ሞባይሎች ነበሩ ሰው ገንዘብ ነበር እሱ ነው አንድ ላይ ዘውት ይሉት ምናልባት ትላንት ላይ ነው ዝርፈ እንደተፈጸመ መረጃው ይደረሰኝ ይተበቀው ከተቀረጠ 3 ቀናት ነው የሚሆነው አው ቅርብ ጊዜ ነው ምናምን ነው የተባለው ያው እንግዲህ በሱ አቀናባሪነት እንደሆነ ነው አሁን እዚህ ጋር የነበሩ ሴኩሪቲ ካሜራዎች ምናምን ነበሩ በእነሱ ስናይ የሱ ምስልም አይተናል አግኝተናል በሱ አቀናባሪነት የሆነ ነገር ነው የተሰበሩ ሴኩሪቲ ካሜራዎችም እንደ አይተሰበሩ ሴኩሪቲ ካሜራዎች አገመዳቸው የተበጠሱ ምናምን ነበሩ ግን አብዛኞቹ ሱቆች እንዲ ሴኩሪቲ ካሜራ ስለነበራቸው ምስል ያገኘንባቸው ሱቆች ነበሩ አግኝተናል ለህንፃው አስተዳደር ስታመለክቱ ምን አይነት ምላሽ ተሰጣችሁ ምክንያቱም ከዚህ በፊት በተደጋጋሚ ዝርፊያ እንደተካሄደ መረጃው ደርሶኛልና ምንድነው የሚሏችሁ አሁን ዝርፊያው ከተፈጸመ በኋላ ስታመለክቱ ምን አይነት ምላሽ ሰጣችሁ ያው ስሩ ዝርፊያው ከተፈጠረ በኋላ እንኳን አላገኘን እነሱ ጋር ኮንታክት አላደረግንም ገና በጧት እኔ በሌሊት ነው ሱቁ እንደተዘረፈ ምናምን ሰው ደውሎልኝ መጥቼ ያው ትንሽ ድንጋጤም ላይ ምናምን ስለነበርን እነሱና አላናገርናቸውም ያው ቢገቡም ከሶስት ሰዓት ምናምን በኋላ ስለሆነ ሰራተኞች ከዛ በኋላ ነው እንግዲህ ከነሱ ጋር ያለው ነገር ይሄም ነገር እንዳይደገም የሚሰራውን ስራ ምን ሰራው ከነሱ ጋር ተባባሪ አካላት ነበሩ በዝርፊያው ምክንያቱም እኔ ጠየቁ ማክስ የለበሱ 7 የሚጠጉ ሰዎች ዝርፊያውን ፈጽመዋል የሚል መረጃ ስለደረሰ ሱማ በዛ ያሉ ሰዎች ናቸው ሲሳተፉ የነበሩት ዘረፋው ላይ በርስ ይገነጠሉ ምናምን ሲታገሉ የነበሩ ሰዎች በዛ 6-7 ነገር በቁጥር እንደዛ አይነት ሰዎች ናቸው ያው ዋናው ግን በጥበቃው አቀናባሪነት የሆነ ነገር ነው የተከናወነውን በደንብ ባናቀም ጧት ስንመጣ በሩ ክፍት ነበር ስመጣ ላፕቶፖች ነው የወሰዱት ሌላ ሌላ ሱቆችም ተዘረፉ ላፕቶፕ ካሜራ ኤሌክትሮኒክስ ላይ ነው ፎከስ ያርጎ የሰረቁት ይሄ ነው የተከናወነው እስኪ የእናንተ ቢሮስ በዘረፋው ምን ምን ነገሮችን አጥቷል እኛ ብዙ ነገሮችን አልነኩትም ወንበር ምናምን እንዳለ ነው ላፕቶፕ ብቻ ነው የወሰዱት ሁለት ላፕቶፕ ነበር ሁለቱንም ወሰዱት በሩ ስንመጣ ክፍት ነው ሌላ ሌላ ነገር አልወሰዱ ምናልባት ጥበቃ ከሳምን በፊት የገባ ጥበቃ ነበር የሚል መረጃ ደርሶኝ ነበርና እሱ ላይ እስኪ ምን ትላለ? አዎ እኛም እንደዚህ ሰምተናል ጥበቃው ደግሞ ዋስ የለውም የሚል ኢንፎርሜሽንም አለ ስለዚህ ጥበቃው ላይ በደንብ እየተሰራ እንዳልሆነ ግልጽ ነው እንደዛ ቢሆን ኖሮ በር በቀላል ተከፍቶ በቀላል አይሰረቅም ነበር እንደዚህ አይነት ነገር ደግሞ ከወር በፊትም ሆኖ ነበር የሚል ወሬ ሰምተናልና እዚሁ ህንፃ ላይ እና በተደጋጋሚ እንደዚህ መሆን የለበትም እኛ ህንፃውን ስንከራይ ሴኩሪቲ ተሰምቶ ንቃችን እዚህ አስቀምጠን ስራ ላይ ፎከስ ለማድረግ ነው እንጂ እንደዚህ ዘግተን ከሄድን መጠበቅ አለበት ብለን ነው የምናምነው እና በደንብ እየተጠበቀ እንዳልሆነ እግረኞች ነን የህንፃው አስተዳደርስ በዚህ ላይ የሰጠው ምላሽ አለ እስካሁን ተናገሩት ነገር አለ እስካሁን ፎርማሊ እኛም የጠየቅነው ነገር የለም እነሱም ፎርማሊ የነገሩን ነገር የለም ስለዚህ እንሄድበታለን ወደፊት ወይ እዚህ በደንብ ሊያገለግሉን ይገባል ደመኞቹ በደንብ መገልገል አለባቸው ለጠፉት ቃም ተጠያቂ መኖር አለበት ከጥበቃው ጀምሮ እስከ አስተዳደሩ ማለት ነው።